የድንግል አብሳሪ መልአኩ ገብርኤል የአምላክ መልእክተኛ የራማው ልዑል ያሳደደን ጠላት ከሲኦል እንድወድቅ ለእኛ ተሰጠሃል እኛን እንድጠብቅ። መልአኩ ገብርኤል የአምላክ መልእክተኛ የራማው ልዑል ያሳደደን ጠላት ከሲኦል እንድወድቅ ለእኛ ተሰጠሃል እኛን እንድጠብቅ። ልጆች ላይ ክንፍህን ዘርግተህ ወርደና ከሰማይ ናቡከደነጾር በዚህ ዘመን በዝቷል ጉልበትና ኃይላችን አንተ ነህ ገብርኤል የድንግል አብሳሪ ምረታ እኛ ምናመልከው እልሻዳይ ነው ጌታ የድንግል አብሳሪ መልአኩ ገብርኤል የአምላክ መልእክተኛ የራማው ልዑል ያሳደደን ጠላት ሲኦል እንድወድቅ ለእኛ ተሰጠሃል እኛን እንድንጠብቅ። በምልጃው ጸሎቱ ነገም ያግዘናል።